سلام سلام ودنا يتكبراتشو يا هواب تبيت سبوتش اندينا تشولين زارين بليلا با اتيس فيديو تملسنا المالتنو زارين ميمت اولاتشو عند اريك بلاتفورم سلالة ازالي عبران اريفيو اندنا رقنو مالتنو غيسو چي سونجدي لهواب سيوتيوب چنال اتيس كونا چو اواكاتشو سبسكرايب بمادرق بيت سبيونو مالتنو انديو ميزارين فيديو خلاتشو ملايك مادرقا چو ناترسو انديو ميتلايو سوشالي ميديو شلي هاو ابسن مكالاكالا چو ناترسو مالتنو اونك اتتا ود زاريو فيديو شدا چوالو مالتنو እሺ ውድ ቤተሰቦች ዛሬ የሚያመጣውላችሁ ፕላትፎርም እንግዲህ በጣም አሪፍ የሚባልና በየቀኑ እስከ 400 ብር ድረስ የምትሰሩበት በጣም አሪፍ የሚባል ፕላትፎርም ነው ማለት ነው። ሊንኩ ዲስክሪፕሽን ላይ አለላችሁ እሱ ክሊክ አድርጋችሁ በቀጥታ ሳይን ኢን ታደርጋላችሁ ማለት ነው። በቀጥታ እንደምትመለከቱት ወደ አካውንታችሁ ያስገባችኋል ማለት ነው። ከዛ እንደምትመለከቱት አንዳንድ ጽሁፎችን ያመጣላችኋል ማለት ነው። ስለ ኮርፖሬሽኑ ምን እንደሚመስል ምናምን ማለት ነው። ሶዚ ዌብሳይት ላይ ምን ያለው ዩቲሊቲ ምን አንድ ዲፖዚት ማድረግ እንደምትችሉ ዲቴል የሚለውን ነክቼ ላሳያችሁ። ሶዚ ጋር አንዳንድ ጽሁፎችን ያመጣላችኋል። የመጀመሪያው ቪአይፒ ለመግባት 10 ዩቲሊቲ ሪቻርጅ ያደርጋችሁ ቹ በየቀኑ 3.5 ዩሲዲቲ እንደምትሰሩ እዚህ ጋር እንግዲህ ተጽፏል ማለት ነው። ማንበብ ትችላላችሁ ዲቴል የሚለውን ነክታችሁ እናንተ ማለት ነው። ከዛ ሁለተኛው ቪአይፒ ለመግባት $99 ድረስ ኢንቨስት ማድረግ አለባችሁ። ከዛ በየቀኑ እስከ 35 ዩሲዲቲ ድረስ መስራት እንደምትችሉ ያሳያችኋል ማለት ነው። ሶ እንደምትመለከቱት 10 ዩሲዲቲ ሪቻርጅ ለማድረግ ሪቻርጅ የምትሉን ነክታችሁ ይሄን አድሬስ ወስዳችሁ ፔስት አድርጋችሁ ነው ማለት ነው የምትሰሩት። ዘን እንግዲህ እዚህ ጋር እንደምትመለከቱት ይሄን ቪአይፒ 1 አንሎክ ነው ማለት ነው። ከዛ እሱን ክሊክ አድርጉና እንደምትመለከቱት ጎቱ ፊኒሽ የምትሉን ሰነካት ወዲያውኑ ኦኬ ብሎ ፊኒሽ ያደርጋል ማለት ነው። እንደምትመለከቱት ከዛ እንግዲህ ወዲያውኑ ይጨርሰልኛል ማለት ነው። ሶ እንግዲህ አሁን በቀጥታ ዊዝድሮ ማድረግ ይችላል ማለት ነው። ዊዝድሮ የሚለውን ሰነካው እንደምትመለከቱት እዚህ ጋር 3.5 ዩሲዲቲ አለ። እዚህ ጋር ምን ያህል ዩሲዲቲ እንደምትወጣ ጻፈልኝ ይለኛል። እዚህ ጋር ደግሞ ትሩን አድሬስን አጥተ ፒስት አድርግልኛል። እዚህ ጋር ደግሞ ፓስወርድን አስገብቼ ኮንፊርም ልዋለሁ ማለት ነው። ከዛ እንደምትመለከቱት እዚህ ጋር እንግዲህ አስገብቼ ፓስወርድን ስጽፍ ሰምስከስፉል ይልክልኛል ማለት ነው። ዳግ ወደ አካውንት እዚህ ጋር እንደምትመለከቱት ደግሞ የራሴን ኢንቪቴሽን ሊንክ ያሳየኛል። ሊንክ ሼር በማድረግ በጣም አሪፍ ፍር መስራት ትችላላችሁ በየቀኑ ከዚህ ሳይት ማለት ነው። ሶ እናንተም በዚህ መንገድ በየቀኑ ሲቲቲ መስራት ትችላላችሁ። የዛሬ ቪዲዮ ይመስል ነበር። በቀጣይ ቪዲዮ እስክንገናኝ ይመቻችሁ።